እኔ በእንዲህ አይነት ፕሮግራሞች ላይ ብዙ ጊዜ እገኛለሁኝም ተመረያለሁኝም ለትምህርት በጣም ጠቃሚ ነው እኔ ግን አሁን የጥናታዊ ጽሑፍ ለማቅረብ ቋሚ ነገሮች ለማሰብ ወርፉ በጣም ስለደረሰ ጊዜ ያለን አይመስለኝም በጣም ወርፉ ደርሶብናል ማይበሩ ደርሶብናል ስለዚህ ያለው አማራጭ እኔ ጥናታዊ ጽሑፉን ለጊዜ ቆም አርጎ በየሆቴሉ መሰባሰቡን ቆም አርጎ መጸለይ ያለብን መጸለይ መናገር ያለብን መናገር ያለብን ይመስለኛል እኔ ኢትዮጵያ ቤተክርስቲያን የኢትዮጵያ ቤተክርስቲያን ፈተናዋ ከሶስት አቅጣጫ የሚመጣ ነው ትልቁ ፈተናዋ ከውስጥ የሚመጣበት ትልቁ ፈተናዋ የዮናስ መርከብ ልሰጥም የነበረው የውጭ ማይበላል የዮናስ ከውስጥ ስለነበረ ነው ስለዚህ ዮናስን አወጥተው ሲጥሉ ማይበሉ ጸጣል ስለዚህ ከውስጥ ያሉ ችግሮች አሉ ከፓትርያርኮቻችን ጀምሮ ከጳጳሳቱ ከኔ ጀምሮ ከመመናኑ ጀምሮ በጣም ብዙ ችግሮች አሉ። በጣም ለነገረ መለኮት ለነገረ ማርያም ለነገረ መስቀል ለነገረ ታቦት ለመስዋዕቱ ያለነው ክብር የሰጠነው ክብር እየወረደ በመጣ ቁጥር መቅሰፍት ከውጭ አለ የሚመጣው ከዚሁ ከኛው ጋር ነው የሚመጣው ስለዚህ የመጀመሪያው የሚመስለኝ እኔ በውስጣችን ያለው ነገር ማጥላት አሁን ምልክቶች እየታዩ ነው ልዩነቶቻችን ችግሩ በግድ ያግባባን ወደን ፈቅደን ሳይሆን ችግሩ ያግባባን ያስማማን ነው የመነጋገር ምልክቶችም ይታያሉ ቅዱስነታቸው ጋር በማህበራት በሌሎች በሌሎችም የሚቀርቡት ምልክቶች በጣም ደስ የሚሉ ናቸው እንደሚታወቀው እኛ ሀገር ፓትርያርኮች ፖለቲካውን ሁልጊዜ እንወቅሳለን እንጂ እኛው ዘለነ ፖለቲካው ተዘፍቀን ነው ፖለቲካው እኛ ወጥተን ያመጣን አይተናል ጠንካሮች አባቶቻችን እኮ ዞር ብለው ፖለቲካ ብለው እኮ ሀገራችን ተቆይተው አሁን ሽማግሌ ፖለቲከኞች በጣም የተሞኙት ነገር የሃይማኖት መሪዎች መሃል ላይ ሲቆሙ ለነሱ መስዓት ማብረጃ ሆኖቸው ነበር አሁን ወደ እነሱ አስጠጓቸው ህዝቡ አልሰማል ምክንያቱም የት እንዳለን ያውቀናል ህዝቡ እናማ እንደሆነ ያውቀናል ህዝቡ ስለዚህ እኔ አሁን ሽማግሌ ሆኖ አረተው ለማለት ተናንትና መንግስት ጋር ነበራችሁ ሙሉ ይጠይቃል ህዝቡ አይታችኋል እንግዲህ እኔ ብፁዕ ቅዱስ በቀደም በሌላ ሚዲያ ተናግሬዋለሁ ብፁዕ ቅዱስ አቡነ ተክለ ሃይማኖት ደርግ መረጣቸው የሐሳብ መስጫ ሰጥል ያደርጋቸው ነበር እሳቸው ግን እግዚአብሔር ነው ሐሳቡን የሰጠባቸው የዋህ ነበሩ የጠለቀ የተራቀቀ ትምህርት አልነበራቸው ግን ጾመኛ ጸሎተኛ ስለነበሩ የመከራውን የደርግ ዘመን ቤተክርስቲያን ቀዝፈው ከማይበል ከወጀብ አድነው ጥጋ ሲያዟት አሁን ያደረሷት እሳቸው ናቸው ከዛ በኋላ የመጡት ግን በእውነት ወቀሳ ይሁንብን ብፁዕ ቅዱስ አባታችን ማርፈዋል በረከታቸው ይድረሰን ብፁዕ ቅዱስ አቡነ መርቆሬዎስም አሉ ቅዱስ አባታችንም አሉ ሁላቸውም ግን በዛ በኩል ያለው ኃይ ብለን ለመመከት እጃችንን ሰጠን ይሄ የኛ ስተት ነው በዚህ በኩል በግድ እኔ ተናግሬያለሁ ቅዱስ አባታችንም በእውነት እንደው ቢኖሩልን ደስ ይለን ነበር የሚሰሙን አባታቸው እናቃለን ብፁዕ ቅዱስ አቡነ መርቆሬዎስም እንደው መናገር ባች በጠቋሚም ቢሆን የኢትዮጵያን ህዝብ ይቅርታ መጠየቅ እኛም ተንበርክከን ህዝቡን ይቅርታ መጠየቅ እስከዛሬ ላጠፋነው ጥፋት በሆነ አብነት ልንሆናችሁ ወደ በጎ ነገር ልንመራችሁ ሲገባ እርስ በርስ እየተባለን አባልተናቸዋል ተለያይተን ላይተና ይሄ ልዩነት ይሄ ችግር የት ነው የሚገባች አሜሪካ ነገር ስትሄዱ ነው የጎንደሬ ቤተክርስቲያን ክርስቶስ ጎንደር አልተሰቀለ ጎጃም አልተሰቀለ አንዳንድ ሰው አለ ኦርቶዶክስ የአማራ ሃይማኖት ነው ሲላል እንዴ ማርያም ጎንደር ነው የተወለደችው ጎጃም አልተወለደ ማርያም እኮ እስራኤላዊት እኮ ናት እውነቱን ለክርስቶስ እኮ እስራኤላዊ ነው አይመለከተንም እኮኛ በዜግነት ቢሆን እኮ አንገናኝም እኔና መሐመድን የምንገናኘው እኮ የወለጋው ነው የሚመስለኝ ለኔ እኮ ከድንግል ማርያም ከክርስቶስ ይልቅ እኮ በዘር በወንዝ ቢሆን እኛ ክርስትና ድንበር ወንዝ ተራራ የለውም ክርስትና ቀደም እንጂ ቀለም የለውም በደሙ እንጂ በቀለሙ አይደለም ክርስቶስ ዓለምን ያዳነውና በዚህ በኩል አሁንን ጠንክረን የውስጡን አጥልተን ትልቅ ሥራ መስራት እኛ ስንጠናከር አቅም ስናገኝ መንፈሳዊ ቅድስና ሲኖረን መንግስት ለኃይል ይኖራል በሌሎቹ ዘን ኃይል ብርታት ይኖራል በሚገርማችሁ በሐዋርያት ሥራ አይታችሁ እንደሆነ ሐዋርያት በመንፈሳዊ ወታሽ እየጠነከሩ ሲሄዱ ወፈርሆም ሁሉ ፈራ ተንቀጠቀጠ ይላል ዱላ የላቸው ጠመንጃ የላቸው ቦምብ የላቸው ወንጌል ብቻ ነበር እነ ቅዱስ ጳውሎስ የሮምን ቤተ መንግስት ያንቀጠቀጡት በሚገባ የታጠቀ የሰለጠነ የሮም ቤተ መንግስት ያንቀጠቀጡት አርጩም እንኳን በእጃቸው ሳይይዙ ነው የእግዚአብሔር ቃል ከሰይፍ ከጦር በላይ ነው ህሊናን ይንዳል አይምሮን ይንዳል የገዘፈ አስተሳሰብን ይደረምሳል እንደምናውቀው ስለዚህ እኔ የመጀመሪያውን የመፍትሄ የሚመስለኝ በጎን ለማሳየት ውስጣችንን ማጽዳት ቅዱስ አባታችንን ጨምሮ ወደታች አሉ ሊቃነ ጳጳሳት እኔ ያካባቢያቸውን ሰው ባያስጠጉ አሁን አይተናል እኮ እነቱን ለመናገር ብፁዕ ቅዱስ አቡነ ጳውሎስ
ካዶዎች አማካሪ አልፈልግም ብሎ ከሌላም ከመጣ ደግሞ ሆዳም ይሆነ ሞራሙን ይሸጥ ሐሳቡን ይሸጥ የተለየ ሐሳብ የማያቀርብላቸውን ሰው አቅርበው ደጉን ሰው የተማሩትን ሰው ስንተውጥ የሚያመጡን ሰውዬ እጅግራቸውን ተብትበው አሰው እኛን ማወረዱ ሳትሮ ቀሰደረጓቸው ስለዚህ አማካሪ ከውቅ ማምጣት እኔ አቡነ ገሌ ከተባለ በኋላ እንዴት ወዳው ይወርዳልስ እንዴት ወዳ አባት ይወርዳል የጋራ ሊሆን ይገባል እኔ ለራሴ አስተማሪ ነኝ አንድ ሰው ንሳ ሲገባ እንዴ እኔ እኮ አንድ ከትግራይ መጥቼ ህዋትን እኮ ለመደገፍ አንድ መነኩሴ ሙዳይ መጻፍ እኮ የሚጀምረው እኮ ሀጎስ እኮ አይደለም ማንም እኮ ሙዳይ መጻፍ የሚጨምረው እኮ የለበስነው ቀሚስ እኮ የመላው ኢትዮጵያ ህዝብ ቅጠል ሽጦ በጨመረው ብር ነው ቀሚስ ገብተ እኔ ህቆት እኮ ነኝ እኔ ህቆት እኮ ወደ መጻፍ ሙዳይ መጻፍ ገባ ብለው እኮ ሂርበው ሙዳይ መጻፍ የሚገባው በሙዳይ መጻፍ የተገዛ ብር ነው ማን የሰጠው ከትግራይ ከጎንደር ከጉራጌ ከጎጃም ከኦሮም ከየትም የመጣ ብር ነው ስለዚህ ለኢትዮጵያ ህዝብ ግንባር ፈጥረን እገሌ ተገሌ ሳንል ውስጣችን ማስተረ ሁለተኛ እማያዳግ ማስጠንቀቂያ መስጠት እኛ አንዳንድ ምን ሰማቸው ታሪኮች አሉ እንደ ጉዝ ባለ ሁለታነን ፊደል ቀርጸናል ጽላት ቀር እሱ ታሪክ ነው እሱ ያለፈታ የዛሬ ድግስ የዛሬ ምግብ አይሆን ትናንትና የተበላ ጮማ ዛሬ ከዛሬ ቆሎ በታችን ዋናው ትልቁ ነገር ዛሬም ኃይል አለን ነው እኛ ጥያቄ ታሪኩን በታሪክነቱን ተረከው ዛሬም ኃይል አለን 60 ሚሊዮን 50 ሚሊዮን የምታስተዳድር ቤተክርስቲያን አብሮ መኖር ታቃተ አብሮ መኖር በጣም ወጭ ቆጣቢ አብሮ መሞት በጣም ወጭ ቆጣቢ ስለዚህ እኔ አሁንም ቢሆን ኃይል አለን ብርታት አለን ሰላምን ማምጣት እንችላለን ሀገር መገንባት እንችላለን ድምጻችን ሊሰማ ይገባል አብሮ ለመኖር የቀደመ ታሪክ አያገናኝም እሱ የራ ጉዳይ ነው ቁጭ ብለን መጽሐፍ ጠቅሰን ታሪክ ጠቅሰን ቅድ ፕሮፌሰር እንደተናገሩት እንነጋገርበታለን ነገር ግን እኛ አብረን እንኖር ያልነው ታሪክ ስለሚያገናኝ ብቻ አይደለም ለመለያየት ቦታ ስለማይፈቅድልን ነው ታቃላችሁ እንደ ክፋታችን ቢሆን እኮ አሁን በዚህ አሁን በገጠመን መከራ ኤርትራና ትግራይ ግንባር ፈጥረው ቢሆን እኮ አማራውና ኦሮሞ ነደደ ነበር ግን እግዚአብሔር አሰራሩን ስለሚያቀፈት አቀናመዳቸው አማራውና ትግሬው ግንባር ፈጥሮ ቢሆን ኦሮሞ አለቀለት ነበር እግዚአብሔር ስለሚያውቀበት አባላቸው ኦሮሞና አማራው ግንባር ፈጥሮ ቢሆን ትግሬው አለቀለት ነበር አባላቸው የአማራው ፓርቲ አይግባ በሚገርማችሁ ነው የኦሮሞች አይግባቡ ቢግባቡ ሰው ያልቀ ነበር ይሄ ለበጎ ነው እኔ ለበጎ ነው ብየርም መነዘው ይገርማችሁ እኔ እንደው ሰላም አውርድ ስለኔ የታሰበበት ሰላም ነው ፈልገው እንጂ ዝም ብሎ የሚጨፈልቅ ሰላም ሌላውን የማግለል ሰላም ሊጠቅመን አይችልም ስለዚህ እኔ ቁጭ ብለን ሐቃቁን እውነቱን ተናግረን አብረን መርከቡ ከሰጠመ አብረን ነው የምንሰጥመው መርከብ አውሮፕላን ቢከሰከስ አይን እንትና አይተርፋም እኛ እንድናን የሚባል ሀገሩ ከተከሰከሰች ቶሎሳም ሀጎስም ጎነት የምርገጥ አብረን ነው የምትቀርጹ ይሄን ነገረው ይገባል ምናልባት የኢትዮጵያ ብሔሮች አይታችሁ እንደሆነ ታሪክ እንደው የታሪክ ባለሙያዎች ልትረዱት ይችላል በተራ ነው የሚሰሙት የዛሬ 50 60 አመት አማራው መናገር ብቻ እንጂ መስማት የሌላው ብሔር ነው ብሎ ወስኖ የበላይ ነበር በ83 አመተ ምህረት ለውጥ መጣና የትግራይ ሰዎች መብታችን መናገር ሌላው ስማናው አሁን ደግሞ በተራ ደግሞ ኦሮሞ ደግሞ ስሙኝ ማለት ጀመረ ይሄ አትራፊ አይደለም በየተራ መስማት አያዋጣም ተስማምተን እንናገር ተስማምተን እናዳምጥ እንጠቅመን ይሄን አጣላ ተረፈን ትግራዮቹ እኛን ብቻ ስሙን ብለው ዛሬ ከመሰማት ውጪ ሆኑ አማራው እኔን ብቻ ስሙኝ ብሎ ዛሬ የት እንዳለ እግዚአብሔርም እነሱም ያውቁታል ይሄ የወረፋ ጉዳይ ነው ሌላው እዚህ ሀገር ህግ ሲወጣ እንደምታውቁት ፖለቲከኞቻችን ህግ እዚህ ሀገር ላይ እኔ ህግ አለ የኢትዮጵያ ህገ መንግስት ስለሆነ እዚህ ይገርም እኔ የኃይለ ስላሴ የደርግ የመለስ ግንጅ ያለው የኢትዮጵያ ህግ ስለሆነ አልወጣም ወደፊት ወጣለን ተስፋ እናደርጋለን ምክንያቱም ኢትዮጵያ ውስጥ መሪዎች ህግ ናቸው የሚገርማችሁ ነገር አጼ ኃይለ ስላሴ እነ በላይ ዘለቀን በአደባባይ እንደ ቋንጣ ሲሰቅሉ ማንም አልጠየቀም ምክንያቱም ኃይለ ስላሴ ህግ ናቸው ሰሞኑን የአሜሪካ ፕሬዝዳንት ረዘመኝ ሰሞኑን የአሜሪካ ፕሬዝዳንት አቶ ትራምፕ ታቋቸዋላችሁ በጣም አንባገነን ሰው ናቸው እኔ እኛ አንባገነን መሪ ኢትዮጵያ ቢሆኑ ኬንያ ቢሆኑ ስንት ሰው ታስሮ አልቆ ነበር አሜሪካ ስለሆነ ግን ኳታው ሲፈራ ይንፈራገጣሉ እንጂ የትም አያመልጡ ምክንያቱም ህጉ ተብትቦ ቁጭ አሏቸው የትም እንደደረሰ አሁን በቀደም ኮንግረስ ሰምታችሁ እንደሆነ
በኢራን ሰውየው ሞቅብሏቸው ኢራን ላይ ለውጥ ማወጅ እንዳይችሉ የማወጅ መብታቸውን ኮንግረስ ተሰብስቦ አገደባቸው። አጣጫቸውን ሲያኛ ሀገር ሊያጠፉ መጥተዋል ሰውየው። እኛ ሀገር ግን አቶ መለስ ሲፈልጉ የሚፈቱ ሲፈልጉ የሚታሰሩ ህጉ ምን አለ ሰው መለስ ምን አለ የሚባልበት ሀገር ውስጥ እኔ ሀገር አለን ህግ አለን እኔ ደግሞ ህገ መንግስት ተጣሰ ሲባል በጣም የሚገርመኝ ነው። የት ህገ መንግስቱን የሚጣሰው መቼ ተከብሮ የሚያቀሩ የሚጣሰው እውነቱን ለመናገር ይሄንን እቅጩን የሚነግር ሰው ያስፈልጋል። በደርግም መንግስቱ ኃይለማርያም እነዛን 12 ጀነራሎች ስንት እውቀት ያከማቹ ሀገር የሚጠብቁ ጀግኖች እንዴ በተራ ወታደር ጥይት እንደ ቀጠለ ረግፎ ሲያልቆ ኮሎኔል መንግስቱ ኃይለማርያም ብቻ ወስነው ለስሙ ነገር ወስነው አይባል አጼ ኃይለ ስላሴም እንዲሁ እኔ ህግ በዝበ በትንቢተ ለባቆም ላይ ምን ይላል ህግ ላልቷል ፍርድን ድነስቶ መውጣት አልቻለም ይላል። ይገርማችሁ ህግ ሲላላ ፍትህ ትርጉም ያጣ። ምክንያቱም ፍትህ ማለት የህግ ተግባር ላይ ሲሆን ፍትህ ይሆናል። ፍትህ ማለት ፍርድ ማለት ደግሞ ወይም ተፈርዶበት ቁርጡን የሚያ ወይ ተፈርዶበት ድስ የሚያሰኝ ማለት። ስለዚህ እኔ የመንግስት አካላት አንደኛ እውነተኛ ህግ መቅረጽ፣ ሁለተኛ ህጉን አየለ ከበደ ሳይባል እስላም ክርስቲያን ሳይባል እገሊት እገሌ ሳይባል ከአዳዋ እስከ ድሬዳዋ ከጎንደር እስከ ሐረር ከመቀሌ እስከ ሱማሌ ተግባራዊ እንዲሆን ማድረግ፣ ማንም ሰው በህግ ፊት እኩል እንዲሆን ማድረግ። ሰዎች በህግ ፊት የበላይና የበታች ከሆኑ አደጋው መቼ ነው? የቅደም ተከተል ጉዳይ እንጂ ሁላችንም እንበላለን። አንዳንድ ጅላጅል ሰው መቀሌ እኮ ሰላም ነው፣ ትግራይ ሰላም ነው ይላል። አድዋ ሰዓት ለማስነሳት ከድሬዳዋ ክብሪት መግዛት አይጠይቅም፣ እዛው ክብሪት አለ። ይሄን ለትግሮቹ መንገር እንፈልጋለን። እዛው ሰዓት ይነዳል። መቼ? በጣም በቅርብ ቀን። ምክንያቱም እዛም ያሉት የኛው ቢጤ አበሾች ናቸው፣ ሌላ ሰው አይደለም ያለው። ይሄ ዛሬ ደግፎ በስሜት ሆይ ሆይ ያለ ነገ ዳቦ ይጠይቃል፣ መብራት ይጠይቃል፣ ውሃ ይጠይቃል፣ መንገድ ይጠይቃል። በቀደም ቴሌቪዥን ሰምታችሁ ሊሆን ይችላል። ዛሬ ደግፎ መንገድ የዘጋ ህዝብ ነገ የዋለ እያደረ ሲመጣ አረ መንገድ ስሩልን ብሎ ጥያቄ ያመጣል። መንገድ ለመዝጋት ድንጋይ ማንከባለል፣ መንገድ ለመስራትን ድንጋይ መጥረብ ያስፈልጋል። ድንጋይ ለመጥረብ ደግሞ የተጠረበ ጭንቅላት ያስፈልጋል። የተጠረበ ጭንቅላት ደግሞ የዩኒቨርሲቲ ውጤት ነው። ዩኒቨርሲቲዎቻችን ደግሞ ጭንቅላት ከመጥረብ ይልቅ ወደ ማጥበብ አሽቆልቁለው ወርደዋል። ይህም በግልጽ መናገር እንፈልጋለን። ስለዚህ ሁለተኛ የፖለቲካ ሰዎቻችን ተግባራዊ እርምጃ መውሰድ አለባቸው። እሳቱ ብሎ ወደ እነሱ እየመጣ ስለሆነ፣ ሶስተኛ ቤተክርስቲያኒቱን የሚወክሉ ሰዎች፣ እኔ አሁን ብዙ ሙስሊሞች ወዳጆች አሉ፣ በሚቃጠሉት አብያተ ክርስቲያን በጣም ይናደዳሉ፣ ይቆጫሉ። ከነሱ ፍላጎት ውጭ ነው። እኔ ቤተ ክርስቲያን በተቃጠለ ቁጥር ጎረቤት ያለውን ሙስሊም ጎረቤት ያለችውን ሙስሊም ከድጃ መሐመድን ከድርን እነሱ ላይ ፊት ማጥቆር እነሱን ማንጓጠር ለጽንፈኞቹ ሞራል መስጠት ይባላል። ነውር ነው ይሄ። ጎረቤት ያለው ሙስሊም እንዳንተው ድሃ ነው፣ እንዳንተው ችግረኛ ነው፣ ሰላም እንዳንተው ይጠመዋል። ጎረቤት ያለው መሐመድ አለም ችግሩ ያለው እነዛን ሰዎች አግልሎ አበጥሮ ለማውጣት እንክርዳዱን አበጥሮ ለማውጣት ስንዴውን መደገፍ ያስፈልጋል። ስለዚህ እኔ ሙስሊም ክርስቲያኖቹ በጣም ልንጠነቀቅ የሚገባው ሐረር ላይ ወይም ደግሞ ሌላ ቦታ ክፉ፣ እኔም ሙስሊም ብቻ አቃጠሉ ብዬ አላስብም። ፖለቲከኞቹ የተቃጠለልባቸውን ለማራስ ቤተክርስቲያን ያቃጠሉ ብዬ አስባለሁ። እኔ ከፖለቲከኞች ጭንቅላት አልወርድም። ምናልባት በዚህ በኩል ወደፊት እግዚአብሔር የሚያወጣቸው ሀቆች ይመጣሉ። የዛሬ 4-5 ዓመት አይታቸዋል። በደርግ ጊዜ የተፈጸሙት ወንጀሎች እኮ ኋላ ነው እየተፈረጠረጡ የወጡት። በኢህአዴግ የተፈጸሙት ኋላ ነው የወጡት። ዛሬ እየተፈጸሟል ሸፍጦች ደግሞ ከአምስት ዓመት በኋላ ገበያ ላይ ለጨረታ ይቀርባል። እርግጠኛ ሆኜ ነግራቸዋል፣ ጉዱ ይወጣል። እኔ መሐመድ ብቻ አቃጥሎታል ብዬ አላምንም። ፖለቲከኞቹ ንዴታቸውን ለመወጣት እነ ገብረ ማርያም ከማቃጠል ወደኋላ ይላሉ ብዬ አላምንም። ምክንያቱም ሰው ገንዘብ ከመራው ገንዘብን መምራት ኑሮውን መምራት ከተሳነው ኑሮ ሰውየውን ከመራው ምንም ለማድረግ ወደኋላ ይመ ይሁዳን አይታችሁታል። ገንዘብ ስለመራው ነው ክርስቶስን ሽጦ የማይሸጠውን ሽጦ ታንቆ ይሞት። ስለዚህ እኔ ፖለቲከኞቹ ግራ ቀኝ ያሉት አትራፊዎች የሚሆኑት ሁላችንም ተስማምተን ስንኖር ነው። ቅድም እንዳልኳችሁ ክርስቲያኖች ደግሞ እኔ ጎረቤቶቻችሁ አሉ ሙስሊሞች ላይ ፊታችሁ እንዳታጠቡ፣ መስጊድ ባያችሁ ቁጥር ቂም እንዳይሰማችሁ በእርግጠኝነት መናገር እወዳለሁ። እኔ ለክርስቲያን ለሙስሊሞች በሌላ መድረክ ተናግሬያለሁ። ቤተክርስቲያን ባዩ ቁጥር ደማቸው ሊፈላ ይገባል።
እውነቱን ለመናገር የእስልምናን ጥላቱ ሙስሊሞች ናቸው፣ የክርስቲናን ጥላቱ ክርስቲያኖች ናቸው። ዓለምን ዛሬ ክርስቲና ያሽቆለቆለ የመጣው በምዕራባውያን የተዝረከረከ ጋጠወጥነት ነው። ዛሬ ግብረሰዶም እየተፈጸመ ያለው ክርስቲና አይው ከሰቀሉት አይሁድን ዛሬ ክርስቲና እያዋረዱት የምዕራባውያን ናቸው። ስለዚህ እኔ እንደ ክርስቲያኖች ወንድሞቼ እስላሞችን ውደዷቸው፣ መስጊዱን አትጥሩት፣ ክፉዎችን አበጥረን እናወጣቸዋለን። በጅምላ ሁሉን ስንጠላላቸው እንዴ አውቶቡስ ውስጥ አንድ ሌባ ሰርቆ እኮ ጠቅላላ ህዝቡ ሌባ ከተባለ ሌባው ነፃ ወጣ ማለት እኮ አይደል? ስለዚህኛ ሌባው ገሌ ነው ብለን ማውጣት እንጂ በጅምላ። በሌላ በኩል ደግሞ ሙስሊሞቹ ደግሞ አንዳንድ አፈቀላጤዎች ባጋጠሙ ገንዘብ መሸመት የሚፈልጉ ሰዎች፣ ዝና ማትረፍ የሚፈልጉ ሰዎች፣ እውቅና ማትረፍ የሚፈልጉ ሰዎች፣ ኡስታዞች በሌላም እስልምናው እንመራለን የሚሉ ሰዎች የሚያስተላልፉላቸው መልእክት ሰምተው ከጎረቤታችን ወልደ ማርያም ገብረ ማርያም ጋር ባይላተሙ አሸናፊና ተሸናፊ በሌለበት ጦርነት ለታሪክ በማይበቃ እልቂት በእውነቱ የሰማዕትነትን ለመባል አቅም ያንሰዋል። ምክንያቱም እኛ ወደን ፈቅደን ለሃይማኖት እንሙት ብለን አልተዘጋጀንም። እነሱ ምንግደል ብለው ለአበረ መንነት አልተነሱም። ስለ በመካከል ከሰማዕትነትን ወደ እልቂትነት ያመዘነ ነው። ስለዚህ እኔ ሙስሊሞቹ በጣም ተረጋግተው ማሰብ ቢችሉ፣ በሌላ በኩል ፕሮቴስታንቶች ወንድሞቻችን አሁን ያለውን የፓስተሮቻቸው ዝርክርክነት ተወያይተው ተነጋግረው አርመው በኢትዮጵያ ቤተክርስቲያን ላይ የሚዘራው ጥላቻ፣ የሚገርማችሁ ነገር ስለነሱ የተጻፈ ወደፊት እንደው እንዲህ አንድ ፕሮግራም ሲሆን አቀርብላችኋለሁ። አንዴ ተጠናጠናል። ፓስተሮቹ ምን ብለው ያስተምራሉ? የኢትዮጵያ ቤተክርስቲያን የምትለውን አትልም ብለው ያስተምራሉ፣ የማትለው ደግሞ ትላለች ብለው ያስተምራሉ። አሁን ከዛ አምነው የመጡ ሰዎች ስንጠይቃቸው እንደኛ እኮ እዚያ የተነገረን ማርያም አምላክ ናት ብለው ነው። እኛ ማርያም አምላክ ናት ምን እሷ ትለቀናለች እንዴ? እሷ ራሷ እኮ አትለቀንም። ገብርኤል አምላክ ነው ብለህ ገብርኤል ቁጡ ነው ይለቀናል እንዴ? አይለቀንም። አንልም። እንዴት ተምረን ገብርኤል አምላክ ነው እንላለን? እኛ እኮ እነ ዮሐንስ አፈወርቅ እነ ቄርሎስ እነ ጎርጎርዮስ እነ አትናቴዎስ እግዚአብሔርን አነጋግረው እየተረጎሙት ትርጓሜን እኮ የምናስተምረው ልቦለድ ፈጠራ እኮ አይደለም የምናወራው። የእኛ ተራ ሰውነት እውቀታችን አይገልጥም፣ እምነታችን አይገልጥም። ስለዚህ እኔ ፕሮቴስታንት ፓስተሮች ጋጠወጥ ንግግር ሲናገሩ እረፉ ማለት አለባቸው፣ መገሰጽ አለባቸው። መንግስት ደግሞ እንደ በእኛ በኩል አንዳንድ ጊዜ አንዳንድ እናት ምን ታደርጋለች? ቤት ውስጥ ሁለት ረባሽ ልጆች ካሉ አንደኛው ጨዋ ከሆነ ሁልጊዜ ዱላ የሚመታው ማን ነው? ጨዋው ነው። የሚገርባችሁ ነገር በገጠር መሆን በሬ፣ እኔ ገበሬ ነኝ በልጅነቴና በሬ ሲያርስ አበያ በሬና ደህና በሬ አለ። አበያው በሬ እንዲህ እየተኛ ቀንበሩ የዛኛውን ትከሻ ጫንቃ ይልጠዋል እና ሁልጊዜ የሚገረፈው ጤነኛው በሬ ነው። የሚገርማችሁ ነገር እኔ አሁንም ጤነኞቹን ከመግረፍ ይልቅ አባያዎቹ እንዲገረፉ ጅራፍ መቀበል እንችላለን። አባያዎቹ ይገረፉልን ነው የሚለው። አባያዎች ነው ንጹሆቹን አብረን ከጨፈለቅ። ይሄ የዲፕሎማሲ ቋንቋ የማቻቻል ቋንቋ ግን የማስተላለፍ ዲፕሎማሲ ቢመጣው ነው የምለው። እኔ እንደሆነ ስሜት ገባለሁ እና አንዳንድ ጊዜ በጣም ይቅርታ ይደረግልኝ። ብፁዓን አባቶች ፍቱኝ። እንግዲህ የተሳሳት ነው ሀሳብ ካለ እርማት ከብፁ አባቶች እንጠብቃለን። እኔ ግን ግንባር እንፍጠር። በሶስት መንገድ ግንባር መፍጠር ያለብን ይመስለኛል። አንድ በገንዘባችን እንዳትቁምላቸው ያሉ የተትረፈረፈ ሀብት ያላቸው ግን ገንዘብና ግንዛቤ አንድ ቦታ ልገናኝ ብሎ የተሰቃዩ ሀብታሞች አሉ። ብር ያላቸው ሀብታም ግንዛቤ የሌላቸው ህንፃ ገንብተው ራሳቸው የፈረሱ ሀብታሞች አሉ እና ህንፃቸው እንደገነቡት እነሱ እንድንገነባቸው ቢመጡ ወደኛ ህንፃው በብሎኬት ተገንብቷል በሲሚንቶ እነሱ ደግሞ በእውቀት እንገነባቸዋለን። ገንዘባቸው የት መዋል እንዳለበት እኛ እንነግራቸዋለን። ስለዚህ በገንዘባችን ሁለተኛ እኛ ግንዛቤ ነው ያለን፣ እውቀት ነው ያለን። በእውቀታችን የት ማስተማር እንዳለብን ምን መናገር እንዳለብን አበጥረን አንጠርጥረን አጥርተን እናውቀዋለን። መድረኩን ማዘጋጀት እንችላለን። ገንዘቡን እናንተ አምጡ፣ ግንዛቤውን እኛ እናዋጣ። ህዝቡ ጊዜውን ይስ፣ ሀገራችንን እናተርፋታለን፣ እኛም እንተርፋለን። የምድር የሰማይ መንገዳችንን እናስተካክላለን። ሌላው ፈተናውን በጣም ባናራግበው ፈተናውን ከዚህ በፊት በሚሊኒየም አዳራሽ ተናግሬዋለሁ። ሰነፍ ተማሪ ከጀናና ሰነፍ ተማሪ በሚል ላይ ያያሉ። ሰነፍ ተማሪ ስለ ፈተና ብዙ ማውራት ይወዳል። በቃ ቲቸር አይወዱኝም፣ ሲያዩኛ ይጠላ ይጠሉኛል፣ ያላስተማርነውን የሚፈትኑት እሱ እኮ እንደሚወርቅ ስለሚያውቀው ለምን ወደክ ሲባል ነግሬያችሁ የለም እንደለ ማለት ነው።
ጎበዝ ተማሪ ግን ስለ ፈተና አያወራም፣ ስለ ትምህርቱ አያወራም፣ ስለ ምሩ አያወራም። የሚገባውን ያጠናና ፈተናውን ይጋፈጣል። አስተማሪ እንደናችሁ ጥሩ ነው፣ ትምህርት እንደት ነው ጥሩ ነው። ምክንያት ተዘጋ እኔ ፈተናውን በማማር እዛ ቦታ ሳትነደደ እዛ ሳትነደደ እንንተና ታረዱ እንንተና ነደዱ ከማለት ይልቅ ባጭር ታጥቆ ቆፍጠን ብሎ ኃጢያታችንን በንሳ ድህነታችንን በሰራ ይሄ ሃይማኖታዊ ሙፋቂያችንን በትምህርት አርመን ታጥቀን ተነስተን በጣም ርግጠኛ ሆኜ ነግራቸዋለሁ ለውጥ እናመጣለን። በየቦታው በስሜት እየተነሳሳ የምንጽፋቸው ጽሑፎች የምንሰብካቸው ስብከቶች ፈተናውን ከማጠጠር ይልቅ ሊያላሉትና መልስ ሊሆኑ ስለማይችሉ ቆም ብለን ብናስብ እዚህ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።